ሳጥናኤል ጎል ኢትዮጵያ ቁጥር 1 ክፍል 8 የቫቲካኑ ጳጳስ ኮስተር ብለው ቀጠሉ። አየህ፣ ደጋግሜ እንዳልኩት መንፈሳዊ አሰራር ከሰው ልጅ አሰራር ፍጹም የተለየ ነው። ሰው በፈለገውና ስሜቱ ባዘዘው ተመርቶ ያሻውን ያደርጋል። ማጥፋት ከፈለገ ያጠፋል፣ ማልማት ከፈለገ ያለማል፣ መወሰን ከፈለገ ይወስናል፣ ውሳኔውን መሻር ከፈለገም መልሶ ይሽራል። መንፈሳዊ አሰራር ላይ ግን እንዲህ ያለ በየጊዜው የመዋዠቅና ባሻው ጊዜ የማድረግ የመወሰን ውሳኔውን መልሶ የመሻር ወዘተ የሚባል ነገር የለም። ሁሉም ነገር በቀመርና በጊዜ ነው የሚከናወነው። ያልከውን ነገር ማድረግ ይቻላል። የሚቻለው ግን በሰውኛ እሳቤ ብቻ ነው። በበላይ አካሉም ዘንድ ሆነ በልዑላችን ዘንድ ግን አይቻልም። እርግጥ ሁሉም ይቻላል። የማይቻልበት ምክንያት ግን አለ። አሁን እኛ ይሄንን ሁሉ ነገር የምንናገረውና የምናቅደው ለብዙ ሺህ ዓመታትም ሲሰራ የኖረው ለአንድ ጎል ነው። ለዚህ ጎል ሲባል ያች አገርና ሕዝቧ ካስፈለገን ወይም ካሰጋን ይሄን ሁሉ መወያየቱ ሳያስፈልግ አገሪቱን ብቻ ነጥሎ በአንድ ቀላል ኒውክሌር አሁኑኑ በዚች ደቂቃ መምታትና ባዶ ማድረግ አይቻልም? ይቻላል። በጣም ቀላልም ነው። አንድ ኢትዮጵያዊ ሳይተርፍ ሁሉንም ጭጭ ማድረግ አልቻል ብሎ ይመስልሃል? እርግጠኛ ነኝ አይመስልህ፣ ምናልባት ሳታስበው ቀርተ ካልሆነ በቀር። ነገር ግን ሁሉም ነገር በተዘጋጀለት የጊዜ ቀመር መሰረት ማለፍ ባለበት ሂደት እያለፈ የሚሆን ስለሆነ ነው። ያማ ባይሆን የበላይ አካሉስ ምን አስጠበቀው? ያሻውን ሰው ባሻው መንገድ ያሻውን ነገር አሁኑኑ ለምን አያደርግም? ልዑላችንስ እዚህ ፕሮሰስ ውስጥ ምን አስገባው? አንተ ብቻ አይደለህም። ማናችሁም ብትሆኑ በደንብ ማወቅ፣ ለሌሎች እንግዳ ሹሞችም ማሳወቅ ያለባችሁ ነገር ነው። ለዚች ፕላኔት የተቀመረ የጊዜ ቀመር አለ። የጊዜም ብቻ አይደለም የሌሎችም። በሰውኛ አእምሮ ካሰብነው ሁሉም ነገር ጅልነት ነው የሚመስለው፣ ወይም ጥያቄ ፈጣሪ። ስለዚህ ያ አይቻልም። ይህ በእንዲህ እንዳለም በሰው ብቻ መሰራት ያለባቸው ነገሮች አሉ። በልዑላችንና በመንፈሳዊ ሹሞቹ ብቻ መሰራት ያለባቸው ሥራዎች አሉ። ልብ ብላችሁ ስሙኝ። ልዑላችን አንድ ነገር ብቻ ይናገራል ወይም ተናግሯል። ያ ምንድን ነው? ማናቸውም አይነት ሰውኛ ሥራዎች የጎላችን መሰናክል ሆነው ከታዩአችሁ አጥፏቸው። ከዘመኑ መድረስ በፊት ፍንጭ የሚጠቁሙ ነገሮች ስታዩ ፈጥናችሁ አዛቧቸው፣ አጥፏቸው ብሏል። በተረፈ ወሳኝ ባልሆኑ ሌሎች ጥቃቅን የሰው ሥራዎች ላይ ጣልቃ አይገባም። ለምሳሌ የአሜሪካው ናሳ ቀደም ብሎ አንድ ትዕዛዝ ተላልፎለት ነበር። ያ ትዕዛዝ አንዳንድ በራሪ ፍጡራንን አየን የሚሉ ሰዎች ሲገኙ ወዲያውኑ እንዲገደሉ የሚል መመሪያ ነበር። ብዙ ሰዎችንም በራሱ በናሳና በሲአይኤ ሰዎች አማካኝነት እያሳደድን አጥፍተናል፣ ገድለናል። አሁን ግን ያ ሕግ ተሽሯል። ለምን ተሻረ? በአሁኑ ሰዓት አስጊ ነገር ስለሌለ ወይም የሚስጥርነቱ ዘመን ስላበቃ። ስለዚህ ነው አንዳንድ ነገሮችን ሰው በቀላሉ እንዳይረዳቸው በሚል በየዘርፉ ተመሳሳይ የማዘባረቅ ሥራ ሲሠራ የቆየው። ይህን ትዕዛዝ የሰጠው ግን ልዑላችን አይደለም። ያንኑ የመጀመሪያውን ትዕዛዝ መሠረት አድርገን እኛ የሰው ፍጡር የሆነውና ድቅል አባላት ያደረግነው ነገር ነው። ስለዚህ ሁሉም ነገር በጊዜውና በባለድርሻው አካል መሰራት ያለበት መሆኑን ደግሜ ማረጋገጥ እፈልጋለሁ። ይህ የሹመታችሁ ምልክት የሆነው የከበረ አርማ አሁን የተሰጣችሁ በአንድ ምክንያት ነው፣ የሚሰጥበት ዘመን በመድረሱ እንጂ ቀደም ብሎ ማድረግ ይቻል ነበር። ስለዚህ እንዲህ ያለውን ሰውኛ ግብታዊነት ሁላችሁም ማሰብም መናፈቅም የለባችሁ። የሰው ልጅ የሚጠይቀው ጥያቄ ከአቅሙ በላይ የሆነ ነው። መልሱ ቢነገረው ግን መሸከም የሚችልበት አእምሮ የለው። የሰው ልጅ የዚች ዩኒቨርስ የመጨረሻ ኋላ ቀር ፍጡር ነው። የምንበልጠው ከእንስሳ ብቻ ነው ባስተሳሰብ። ሰው ሆነን ራሱ 100% የማሰብ አቅማችን መጠቀም አንችልም፣ ክልክል ነው። ሌሎች መንፈሳዊ አካላት ካላነቃቁልን በቀር። ከዚህ ጋር አያይዤ ከልዑላችን የተረዳሁትን አንድ ነገር ልንገራችሁ። አይኪው በምትሉት ምሳሌ ላስረዳችሁ።
በአሁኑ ሰዓት የሰው ልጅ ከተሰጠው ነገር ግን ካልተጠቀመበትና ገደብ ከተጣለበት 100% የማሰብ ወይም የአይኪው መጠን ውስጥ በአማካይ 20% ብቻ ተጠቅሞ አሁን ያለበት የስልጣኔ ደረጃ ላይ ደርሷል። 20 መድረስ የቻለው በሉላችን መልካም ፈቃድ ነው። 20 የደረስነው እኔና እናንተ ብቻ ነን። ውስጥ ስናበራ 10 ውጭ ስናበራ 10 በድምሩ 20 ይህም የመጨረሻው ነው። ማንም ደግሞ ከዚህ በኋላ ከዚህ አልፎ ሊሄድ አይችልም። ጨርሰናል። በሉላችን እገዛ 25% ለማድረስ ተሞክሮ ነበር። ሰው ግን ሊሆንለት አልቻለም። ስለዚህ ሰው የህይወት ዛፍ እስክትገኝ ድረስ በዚሁ ተወስኖ ነው የሚገኘው። የሚፈጸመውም በዚሁ ነው ሲሉ አዳራሹ ውስጥ መጠነኛ ማጉረምረም ተደመጠ። ጉርምርምታውን የሰሙት ጳጳሱም ዘና ብለው አዎ ይህ የመጨረሻው ነው፣ ነገር ግን አይዟችሁ የሰው ልጅ ነው ያልኩት። ፒራሚዳችን ውስጥ 100% አይኪዋቸውን ገና ከመጀመሪያው ጀምሮ መጠቀም የጀመሩና ለረዥም ዘመን ኒውክሌሩን ሲገነቡ የኖሩ ሚሊዮኖች አሉን። ከሰውና ከኒፍሌሞች የተዳቀሉ ሰዎች ፒራሚዳችን ውስጥ በብዛት አሉ። አሁን እናንተ በልዑላችን ሹመት ውጫችሁን ስታበሩ 10 ውስጣችሁን ስታበሩ 10 በድምሩ ውጭና ውስጣችሁን ስታበሩ 20% መድረስ ችላችኋል። ስለዚህ የሰው ልጅ 20% ተጠቅሞ የት እንዳለና የት እንደደረሰ ታውቃላችሁ። 100% ቢጠቀም የት እንደሚደርስ፣ ምን እስከ ማድረግ ደረጃ እንደሚደርስ ታውቃላችሁ? አታውቁም። እኔም ያወቅኩት በልዑላችን ወደ ፒራሚድ በተወሰድኩ ጊዜ ነበር። የሰው ልጅ 100% ደረሰ ማለት አስተሳሰቡም የስሜት ሕዋሶቹም አጠቃላይ ነርቦቹም ሙሉ አገልግሎት መስጠት ጀመሩ ማለት ነው። ያ ሆነ ማለት ደግሞ ከእናንተ ውስጥ አንዱ ተነስቶ አንድ እጁን አንስቶ መዳፉን ወደ ቀኝ ቢያዞር ይህን አዳራሽ እንደቆመ ማሽከርከርና ማዘዝ ቻለ ማለት ነው። በአእምሮ እንዲህ ይሁን በማለት ብቻ የአንድ ጣት እንቅስቃሴ ማድረግ በቂው ነው። አንተ እየተራመድክ ያላንተ ፈቃድ እኔ ላቆምህ እችላለሁ። አንዲት ቀላል የእጅ ምልክት በማሳየት ደግሞ እርምጃህን እንድትቀጥል ማድረግ እችላለሁ። እኔ 100% አይኪዩን ተጠቀምኩ ማለት አንተን በአይኔ አይቼ አእምሮህን አንብቤ የምታስበውን አውቃለሁ ማለት ነው። የምታስበውን ብቻ ሳይሆን ያሰብከውን ነገር እንዴት ተግባራዊ ልታደርገው እንደተዘጋጀህም አውቃለሁ። እሱም ብቻ ሳይሆን ተግባራዊ ካደረግከው በኋላ የሚፈጠረውን ነገርም ቀድሜ አውቃለሁ። ማወቅ ብቻ አይደለም፣ ሐሳብና እቅድህ ብሎም ስትተገብረው የሚከተለውን አውቄ ጥሩ እንዳልሆነ ካሰብ አንተ ሳታውቅ ልቀይረው ወይም ልወስድብህ እችላለሁ። ይህ ብቻ አይደለም፣ እዚህ አዳራሽ ውስጥ እንዳለሁ ቤተ መንግሥቴ ውስጥ ወይም ቤቴ ውስጥ በአሁኑ ሰዓት ማን እንዳለና የምግብ ጠረጴዛዬን ማን እየወለወለው እንደሆነ አውቃለሁ። ቤቴ ውስጥ ሌባ ገብቶም ከሆነ እናንተን እዚሁ እንዳስቀመጥ በርሬ ሄጄ ሌባውን በቁጥጥር ስር እንዲውል አድርጌ ተመልሼ በቅጽበት እመጣለሁ። እናንተም እንደሄድኩ እንዳታውቁ ማድረግ እችላለሁ። እዚህ ሆኜ ኩሽናዬ ውስጥ እየተዘጋጀ ያለውን ምግብ አሽትቼ አውቀዋለሁ። ምድር ላይ እስካለሁ ድረስ መሬት በማየት ብቻ አይኖቼ ምድር ውስጥ ዘልቀው ገብተው በውስጣቸው ምን አይነት ማዕድን እንዳለ ማወቅ እችላለሁ። የአንድን ዛፍ ግንድ በማየት ብቻ ጠልቄ ውስጡን በቅጽበት ማየት እችላለሁ። ዛፉንም ውደቅ በሚል ቃል ዝንብን እሽ እንደማለት እጄን ውልብ ባደርግ ይገነደሳል። መልሼም እንደነበረው አደርገዋለሁ። ወደ ኤርፖርት ለመሄድ ከቤቴ በጠዋት በወጣና ኤርፖርት የሚደርሰው ሲመሽ ከሆነ ምሽት ላይ ስለሚገጥመኝ የደረጃ እንቅፋት ቀድሜ አውቃለሁ። ደረጃውንም እንዳይጥለኝ ቀድሜ ጠዋት ላይ ማስተካከል እችላለሁ። ይህንን ሁሉ ቤቴ ውስጥ ሆኜ ገና ሳልነሳ ነው የማስተካክለው። ለምሳሌ እናንተ ዛሬ 20% ተጠቅማችሁ አንድን መጽሐፍ በመዳሰስ ብቻ አውቃችሁታል። በ20% 2 እንግዳ የሆኑ የኢትዮጵያ ቋንቋዎችን ተሞልታችኋል። 100% ብትጠቀሙ ግን አንድ ግዙፍ ቤተ መጻሕፍት ውስጥ ገብታችሁ የመጽሐፉ መደርደሪያ በመዳሰስ ብቻ በመቶ ሺዎች የሚቆጠሩ መጻሕፍትን በደቂቃ አንብባችሁ በቃላችሁ ይዛችሁ ትወጣላችሁ። በመዳሰስ ብቻ። ይህ ብቻ አይደለም፣
አንድ ገበሬ ዘር ዘርቶ ቢበላሽበትና ቢከስር በካሬና በሄክታር በተከለለ መሬቱ ላይ የዘራበትን ጊዜ መልሶ እዚያው በዚያው እንደገና አብቅሎ ስህተቱ ታርሞ በፈለገው አይነት ምርት ተክቶ ሰብሉን መጠቀም ይችላል። ከዚያ የመለሰውን ጊዜ እንደገና ወደ ነበረበት ቦታ ይመልሰዋል። የራሱን ብቻ አይደለም፣ የሌላ ማሰብ ያልጀመረ ገበሬን ምርትም በተመሳሳይ መንገድ ሊታደገው ይችላል። አንድ ሰው የሚጠጣው አልኮል ጉሮሮውን አልፎ የት እንደሚያርፍና አርፎም የትኛውን አካሉን ጉዳት እንደሚያደርስበት ለይቶ ማወቅ ይችላል። አንድ ሰው 100% አስተሳሰቡን ተጠቀመ ማለት የውስጥ አካሉ ላይ የተዛባ ነገር ቢኖርና ቢያይ ከናቲራውን ሳይገልጥ ይሁንታ የታከለበትን ቅንጣት እንቅስቃሴ በማድረግ ብቻ የተዛባውን የአካል ክፍል መልሶ ማስተካከል ይችላል። የሰው ልጅ 100% ማሰብ ቻለ ማለት በባህር መራመድ ፍጹም ተራ የሆነ ነገር ይሆናል። ከዚህ ያለፈ በርካታ አስደናቂ ነገሮችን ማድረግ ቻለ ማለት ነው። የፈለገ ቢሆን ግን የሰው ልጅ 100% ተጠቅሞ መኖር ቢጀምር እውቀቱ ስለዚች ምድር ብቻ ነው። ከምድር ለምድር፣ ስለ ምድር፣ ወደ ምድር፣ በምድርና በምድር ብቻ። በጨረቃ ላይ መውጣት፣ መንኮራኩር ማምጠቅ፣ ማርስ ላይ መድረስ እውቀት አይደለም፣ ተደርሶ ምንም ስለማይደረግ ማለት ነው። እነዚህ ነገሮች ከድል በኋላ የሚታሰቡ ናቸው። ለማንኛውም መጥፎ ድል ሆነና የሰው ልጅ ዛሬ ድረስ ማሰብ አልቻለም፣ አልጀመረም ልንልም እንችላለን። ከአንድ በታች የሆነ አስተሳሰብ ውስጥ ስላለ ብቻ ግን ማሰብ እንደጀመረ ይቆጠራል። ዜሮም ቁጥር ነውና 0 ነጥብ ምናምን በሚባል ደረጃ ላይ ስላለን ማሰብ እንደጀመረን ታውቋል። ነገር ግን ከ100 ብቃቱ አንጻር ሲታሰብ ማሰብ እንዳልጀመረ ይቆጠራል። የሰው ልጅ ማሰብ ሳይጀምር ነው እንግዲህ ይህን ሁሉ ህንፃ የገነባው፣ ይህን ሁሉ ቆርቆሮ የቀጠቀጠው። ልክ በዚሁ መጠንም ገና ማሰብ ሳይጀምር የሰው ልጅ እንዲህ ከተጋጨና ጦርነት እያነሳ ከተዋጋ ማሰብ ቢጀምር ደግሞ ምን ሊፈጠር እንደሚችል ገምቱ። የሰው ልጅ ይፎካከራል። ፉክክሩ ወይም ውድድሩ በግለሰብና በቡድን ብሎም በአገር ደረጃ ያለ ነው። ይህም ገና ማሰብ ባልጀመሩ ማህበረሰቦች ዘንድ የሚደረግ ፉክክር ነው። ያም ሆኖ ብዙ እልቂት፣ በርካታ ጥፋትና ውድመት ደርሷል። ማሰብ ቢጀምርና እኩል 100% በተጠቀሙ ማህበረሰቦች ዘንድ የሚደረግ ፉክክር ቢሆን ደግሞ ይቺ ምድርም ሆነች የሰው ልጅ አንድ ቀን አያድሩም ነበር፣ በአንድ አገዛዝ ስር እስካልሆኑ ድረስ። እናም የተሰጠው መልሶ ታገደበት ወይም ተወሰነበት። የበላይ አካሉን አምነው በትክክለኛ መንገድ እሱን ለማመስገን ለመጠቀም ለሚሹና ለሚሞክሩ ግን የመጠቀም መብታቸው እንደተጠበቀላቸው እናያለን። ይህ በራሱ ኢፍትሐዊነት ነው። የበላይ አካሉን ለማምለክ ለሚጥሩ ሰዎች የማሰብ መብቱ ሲሰጣቸው ለሌላው ሰው ግን ላይሰጠው፣ ይህ አካሄድ ፍትሐዊ እንዳልሆነ በቀላሉ የምትረዱት ነው። የበላይ አካሉ እያደረገ ያለው ግን ያንን ነው። እሱን ከመከተልና ከማምለክ ጋር ለተያያዙ ዓላማዎች ብቻ ነው እንዲውል የተፈለገው። ለዚህም ነው እሱን ለማምለክ የሚያስችሉ ሃይማኖቶች ሲመሰረቱ መስራቾቹ የማሰብ አቅማቸውን እንዲጠቀሙ የሚፈቀድላቸው። ለምሳሌ በጥንቱ ዘመን ሄኖክ 100% ተጠቅሟል። ሌሎች ነቢያቶችም እንዲጠቀሙ ተፈቅዶላቸው ተጠቅመዋል። እሱን ለማስመለክ እንዲያውሉት ተደርጓል። ሙሴ፣ ቡድሃ፣ ኢየሱስ ክርስቶስ፣ ነቢዩ መሐመድ ወዘተ ሁሉም ያለ ገደብ እንዲጠቀሙ ተፈቅዶላቸዋል። እነዚህ ሁሉ ግን የማሰብ አቅማቸውን እንዲጠቀሙ ከመደረጉ በፊት ማንበብና መጻፍ እንኳ አይችሉም ነበር። ሙሴ በአግባቡ መናገር የማይችል ኮልታፋ ሰው ነበር፣ ግን ያን ሁሉ ሥራ ሠራ። ቡድሃ ከአንድ ንጉሣዊ ቤተሰብ የተገኘ ዕውቀት የሌለው ሰው ነበር፣ ግን ግዙፍ ሃይማኖት በሩቅ ምሥራቅ መሠረተ። ነቢዩ መሐመድም ማንበብና መጻፍ የማይችሉ ነበሩ፣ ግን እዚያው በዚያው ቁርአን ቀርተው ግዙፍ ሃይማኖት መሠረቱ። ኢየሱስም ሳይማር ነው ማስተማር የጀመረው፣ ሌሎችም እንደዚያው። ይህ የሆነው የሚነገረውን ይሰሙና ያስተውሉ፣ የሚያዩትን ይረዱና ያምኑ ዘንድ ነው። ተረድተውም ይጽፉና ያስተምሩ ዘንድ ነው። ሃይማኖቱን መስርተው ያስፋፉ ዘንድ ነው። ያውም አይምሮአቸውን እንዲጠቀሙ የተደረገው በሂደት ሳይሆን እዚያው በዚያው በቅጽበት ነው። ይህም በበላይ አካሉ ማለትም ከአምላክ የተሰጣቸው ጥበብ ነው።
ይህ ሁሉ ሂደትም የበላይ አካሉን ከማስመለክ ጋር የተያያዘ ነው። ስለዚህ ለነቢያቱ ሙሉ ጥበብ ተሰጥቷቸዋልና ያን ሁሉ ተአምራት ማድረግ ለነርሱ ቀላል ነበር። ያን ጥበብ ይዘው ግን ያስተምሩት የነበረው ገና ማሰብ ያልጀመረን ህዝብ ነበር። ሲያስተምሩም ከእነርሱ ጋር የሚቀራረብ ሰው ስላልነበረ በጣም ወደ ኋላ መጥተው ጡጦ እንደያዘ ሕፃን ሆነው ነበር በምሳሌ የሚያስተምሩት። እኛ ደግሞ ገና ማሰብ አልጀመርንምና ከእኛ ጋር እያመዛዘንን ሰው ሆነው እንዴት ይህን ያደርጋሉ እንላለን። እውነታው ግን ከላይ የተሰጣቸው ጥበብ ከሰው የተለዩ ስላደረጋቸው ነው። መንፈሳዊ ጥበብን ለማግኘት ደግሞ መንፈሳዊ ትሑትነትን ይጠይቃል። ስለዚህ ለነቢያቱ አንድ ሰው በውስጡ ምን እያሰበ እንዳለ ማወቅ በጣም ቀላል የሆነ ነገር ነበር። ለዚህ ነው የቀድሞ የኛ ጣዖት አምላኪዎች ነቢያቱን አንዳንድ ጥያቄ ሊጠይቋቸው ሲመጡ ነቢያቱ ገና ሳይጠይቋቸው ልትጠይቀኝ የመጣኸውን ጥያቄ ከነመልሱ ልንገርህ ወይስ ጥያቄውን ሳትጠይቀኝ መልሱን ልንገርህ እያሉ ሲመልሱ የነበረውና ብዙዎችን የዚያን ዘመን ሰዎች ሲያስገርሙ የነበረው ይህ ነው እውነቱ። ቅድም እንዳልኩት የሃይማኖተኞችን የኔ በልጥ ጉዳይ ተውት። ሁሉም ወደ አንድ ወደ በላይ አካሉ ነው በልዑላችን እስካልተገዛ ድረስ። ለሁሉም ሕዝብ በየቋንቋውና በየባህሉ የየራሱ ነቢይ እየተላከለት ስለ በላይ አካሉ እንዲያውቅና እርሱን እንዲከተል ነው የተደረገው። በተረፈ ከነዚህ የሃይማኖት መስራቾች ውጪ 100% ጥበቡን የተጠቀመ የለም፣ ወደፊትም የሚጠቀም አይኖርም። አንዳንድ ሳይንቲስቶች በሉ ብለናቸው በሚሉት ሳይሆን እንዲሁም እናንተ በየሃይስኩሉ የምታስተምሩት አነስታይን 15 ተጠቀመ ከዚያ ቦምብ ሰራ የምትሉትን አይነት አይደለም። አይኪው በዚያ መንገድ ብቻ አይገለጽም። ዋና መገለጫው መንፈሳዊ ነገርን መሰረት ያደረገ ሆኖ ነው የምናገኘው። ስለዚህ በትክክለኛው አለካክና አቆጣጠር የሰው ልጅ ዛሬ ድረስ ከዜሮ ከፍ ያለ ከአንድ ዝቅ ያለ የአስተሳሰብ ደረጃ ላይ ነው ያለው አሁን ድረስ። እናንተም ከአንድ በታች ሆናችሁ ነው አገር እየመራችሁ ያላችሁ። ልዑላችንም እኛን ወደ ሀያ አስጠግቶ ሲያወራን በጣም በጣም ወደ ኋላ መጥቶ እርሱንም በምክትሉ በሉሱፌል አስተርጓሚነት ነው። ሉሱፌል የራሱን 100 አስተሳሰብ ይዞ እኔ የራሴን የሰው 100 አስተሳሰብ ይዤ ብንገናኝ ልንግባባ አንችልም። እጅግ የተራራቀ ግንዛቤ ነው ያለን። ወደ ኋላ ተመልሶ ነው የሚገናኘን። መንፈሳዊ ስራዎች ሁሉ በተቀራራቢ አስተርጓሚና በነቢያት አማካኝነት የሚሰሩት ለዚህ ነው። ነገር ግን ከሰው የበለጡት መንፈሳዊ አካላት ሰው አይስማቸው እንጂ እነርሱ ያለ ንግግር ነገሮችን ማከናወን ይችላሉ። ለምሳሌ እኔ ሉሱፌልን አንተ ማነህ እስቲ ስለ ራስ ንገረኝ ብለው ሊነግረኝ ይችላል። እኔ ግን ልረዳው አልችልም። ሰው ነኛ። ሰው ስለሆን ከሰው ከፍ የሚሉትን ኔፍሊሞች እንኳ በቅጡ ልረዳቸው አልችልም፣ አይደለም ከነርሱ የበለጡትን። ለዚያ ነው በጣም ወደ ኋላ መጥተው መድረስ ባይችሉም ተቀራርበው ጡጦ እንደያዘ ሕፃን ልጅ ሆነው እኔን አዛውንቱን በቀላል ምሳሌ ሊነግሩኝ የሚሞክሩት። የእነርሱ ቀላል ምሳሌ ደግሞ ለእኔ የዕድሜ ልክ ምስጢር ይሆንብኛል፣ በጣም ከባድ። ሰው ግን ሆነ ተብሎ ከነ ድፍረቱ ስለተፈጠረ ስለ ጥፍሩ አበቃቀል እንኳ ሳያውቅ አንተ ማነህ? ለምን እንዲህ አደረግ? እያለ ይጠይቃል። ቢነገረው የራስ ቅሉ ብትን ብሎ ይፈነዳል። ፈንድቶም እኳ አይረዳው። የሕይወት ዛፍ በእጃችን ሲገባ ግን ነገሮች ይለወጣሉ። ያስፈለገችንም ለምን እንደሆነ በዚህ ተረዱ። ነገሮች ሁሉ ይህም በመሰለ ከአስተሳሰብ ጋር በተያያዘ ሽክርክሪት ውስጥ ያሉ መሆናቸውን ከወዲሁ ማወቅ አለባችሁ። ሁሉም ነገር የራሱ የሆነ ቀመር እንዳለው መረዳት አለባችሁ። የራሱ የሆነ የጊዜ ቀመር፣ የራሱ የሆነ ዘመን፣ የራሱ የሆነ ሽግግር፣ የራሱ የሆነ አፈጻጸም፣ የራሱ የሆነ ሂደት፣ የራሱ የሆነ አገላለጽ፣ የራሱ የሆነ ብዙ ነገር አለውና እንዲሁ በሰውኛ አእምሯችሁ በማሰብ ለምን እንዲህ አናደርገውም? ለምን ኢትዮጵያን ከወዲሁ አናጠፋም? ሁሉን ማድረግ ከተቻለ ለምን አትበሉ። በልዑላችን መልካም ፈቃድ እኛ ብዙ ነገር ላይ እንደርሳለን። ለሁሉም ግን ጊዜ አለው። ጊዜ ነበረው፣ አሁን ግን ያ ጊዜ ደረሰ። ግልጽ ነው ወንድሞች አሉ
የጀመሩትን ታሪክ መቋጨታቸውን በሚገልጽ አቋም ሁሉም በአንገት ውዝዋዜ የነገሩን ግልጽነት አረጋገጡ። ክብር ለሃያሉ ልዑላችን አሜን ሲሉ አሜን የሚል የጋራ ድምፅ አጀባቸው። የሁላችሁንም ጥያቄዎች መልሼ ጨርሻለሁ፣ ስለዚህ ወደ ሌላው ዋና ነጥባችን ልለፍ አሉና ጥቂት ዝም ብለው ቆዩ። ወዲያው ግን በአስገምጋሚ ጩኸት ቀጠሉ። የግብፅ ፒራሚድ ከተመሠረተበት ዘመን አንስቶ እስከ ዛሬዋ ዕለት ድረስ በከፍተኛና ጥብቅ በሆነ ምስጢራዊ መንገድ ጠብቀን ያቆየነው ግዙፍ ጥበብና ግዙፍ ግዛት አለን። ይህንንም ዛሬ ለእናንተ አበስር ዘንድ የልዑላችን መልካም ፈቃድ ሆነ። ክቡራን ወንድሞች ሆይ አሉ ጠንከር ባለ አንደበት፣ ይህ ግዙፍ ግዛት ብቻ ነው ሊያስደንቃችሁ የሚገባው። አዎን ከግብፅ ፈርዖናት ከነ ራምሴስና ከእነርሱም በፊት በነበረው ዘመን በጥበብ የነገሱት ኃያላን ፈርዖናት ሌሎች በልዑላችን የማያምኑ አሕዛብ እንደሚያስቡት ቂሎች አልነበሩ። ይልቁንም የመጀመሪያዎቹ ጥበበኞችና ድንቅ የነበሩ ኃያላን ነገሥታት ናቸው። የድሮና የዘንድሮ ሊቃውንት የግብፅ ፈርዖናትን ሞኝነት ለመግለጽ ይጠቀሙበት የነበረውና ያለው ነገር ውስጥ አንዱ ሲሞቱ ከነ ሙሉ ሀብታቸውና ከነ ባሪያዎቻቸው ይቀበሩ እንደነበር በመግለጽ ነው። እንደሚነሱ ተስፋ ያደርጉ ስለነበር ከነ ሀብታቸው ተቀበሩ እያሉ ያላግጡባቸዋል። እስከ ዛሬ ለምን አልተነሱም በሚል መነሻም የሚገርም የዋህነት ሲሉ ታሪክ ጸሐፍቱም ሌላውም ይሳለቁባቸዋል። ተዋቸው፣ ማን በማን እንደሚሳለቅ ስላላወቁ አይፈረድባቸው። ነገር ግን ለመጀመሪያ ጊዜ አይምሮአቸውን የመጠቀም ዕድል ያገኙት እነርሱ ነበሩ። በቅድሙ ምሳሌ መሠረት ገና በማለዳ በልዑላችን እገዛ 20% አይኪው መጠቀም የጀመሩት እነዚያ ጅል ተደርገው የተቆጠሩ የኔፍሊም ድቅል የነበሩ ፈርዖናት ነበሩ እያልኳችሁ ነው ሲሉ በተለይ እንግዳ የጂ20 አገራት መሪዎች ከፍተኛ መደነቁ ውስጥ ገቡ። አዎ ሲሉ ቀጠሉ ጳጳሱ። አዎ ራ በማለት ነበር ልዑላችንን የሚጠሩት። የፀሐይ አምላክ ይሉታል። ሌሎች በርካታ መጠሪያ ስሞችም ነበሩት፣ አሁንም አሉት። እርሱ ግን አንድ ነው። ድሮም የነበረ አሁንም ያለ ወደፊትም የሚኖር ታላቅ ልዑላችን። እንዳልኩት ልዑላችን የመጀመሪያውን ጥበብ ለሕዝቡና ለነገሥታቱ የገለጸበት ተቀባይነቱም የናረለት በግብፅ ምድር ነበር። ሁላችሁም እንደምታውቁት የበላይ አካሉ ግብፅ ውስጥ በነበሩት እስራኤላውያን ዘንድ በሙሴ አማካኝነት ዕውቅና እንዳገኘና መመለክ እንደጀመረ ሁሉ የእኛ ልዑልም ሃይማኖት ከመኖሩ በፊት ሙሉ ዕውቅና ያገኘባት ምድር ግብፅ ነበረች። በዚያ ዘመንም በበላይ አካሉና በልዑላችን በሳጥናኤል መካከል ከፍተኛ ፉክክር ነበር። በልዑላችን የተበሳጨው የበላይ አካሉ እስራኤላውያንን ከግብፅ ፈርዖናት ነጥቆ ሊወስዳቸው በተዘጋጀ ጊዜና ፈርዖናቱ እምቢ ባሉ ጊዜ በድንቅ ተአምራት ሲፎካከሩ ነበር። የልዑላችን ኃይልና ጥበብም እምን ድረስ እንደሆነ በዚያ ዘመን ተአምራቱ ብቻ በቀላሉ መረዳት እንችላለን። በዚያ ዘመን የበላይ አካሉ ተላላኪ የነበረው ሙሴ ለፈርዖኑ ተአምራት አሳይ ተብሎ በበላይ አካሉ በታዘዘ ጊዜ የበላይ አካሉ ጥበብን ሰጠውና በትሩን ጣለ። እባብም ሆነ። የልዑላችን ልጆችን በትራቸውን ጣሉ፣ እባብም ሆኑ። የወንዙን ውሃ በበትር መቱ፣ ውሃው ሁሉ ወደ ደምነት ተለወጠ፣ ዓሣዎች ሁሉ ሞቱ። የግብፅ ሕዝብ ውሃውን ለመጠጣት ጠሉ። የእኛ ልጆችም በበትራቸው ወንዙን መቱ፣ ወደ ደምነትም ተለወጠ፣ ዓሣዎችም ሞቱ። አሁንም ሙሴ በታዘዘው መሠረት በትሩን ዘረጋ፣ በግብፅ ዕቃዎች ሁሉ ላይ ደም ሆነ። የልዑላችን ልጆችን በትራቸውን ዘረጉ፣ እነርሱ እንዳደረጉትም አደረጉ። የበላይ አካሉ አሁንም ቀጠለ፣ ሕዝቤን ባትለቅ አገርህን በጓጉንቸር እመታለሁ አለና ጓጉንቸር በጓጉንቸር አደረገው። ልዑላችንም ያንኑ ማድረግ ቻለ። ብዙ ነገር አደረጉ፣ ብዙ ነገር አደረግን። አንበጣ ዘነቡ፣ አንበጣ ዘነብን። በመጨረሻ ግን የግድ መሆን ስለነበረበትና
ለሉላችንም አስፈላጊ ስለሆነ በቅማል ሲረታ እናያለን። ይህን ሰፊ የመጽሐፍ ቅዱስ ታሪክን ተወውና ግን ያ ሁሉ ተአምራት በፈርዖናት ዘመን በእጃቸው የተሰጣቸው የራ ልጆች የሉሲፌር ወዳጆች የሉላችን ቀደምት አምላኪዎች መሆናቸው እየታወቀ ነገር ግን እንደ ቂል ተቆጥረው ስናይ ያስቀናል። ሁሉም ፈርዖናት የጥበበኛው ሉላችን ልጆች ነበሩ። እናም ጥበብ የእነርሱ ነበረችና ራ ሕይወትን ሰጣቸው። ከፈርዖናት ውስጥ አንዳቸውም አልሞቱ። በ25ኛው ዳይናስቲ የነገሰው ፈርዖን ብቻ ነው የሞተው። አብረዋቸው የተቀበሩ በሚሊዮን የሚቆጠሩ ታማኝ ባሪያዎቻቸውና ከሁሉም ነገድ የተውጣጡ ቆነጃጅት ሴቶቻቸው ሁሉ ራ ሕይወት ሰጥቷቸው በደስታ እየኖሩ ያሉ ናቸው። ከመጀመሪያው ጀምሮ ታምነውና ተመርጠው የተሾሙ ድቅሎች ናቸውና ያማረና አብረቅራቂ ሥጋ ለብሰው ልዑላችንን እያገለገሉ መሥራት ያለባቸውን ሥራ እየሠሩ ይገኛሉ። ሁለንተናቸውንና ነፍሳቸውንም ጭምር ሳይሰስቱ ለልዑላችን የለገሱ ታማኝ ቀደምት አባቶቻችንም ከፍ ከፍ እንዳሉ አሉ በማለት የመጨረሻዋን ቃል ረገጥ አድርገው እንደ ብራቅ ጮኹ። በዚህ ጊዜ በሁሉም ተሰብሳቢ ዘንድ የመደነቅ አይሉት ግራ የመጋባት ብቻ ግን ያልተለመደ ገጽታ በሁሉም ላይ ተስተዋለ። አቡኑም እንደ አንድ የጥናት ተንታኝ ተኮፍሰው ብድግ አሉና በኩራት መድረኩ ላይ በዝግታ እየተራመዱ ገለጻቸውን ቀጠሉ። ከገለጻቸው በፊትም ከግድግዳው ጋር ተጣብቆ ያለውን ያንን ዘመናዊ ግዙፍ ስክሪን አውራ ጣትና መሃል ጣታቸውን በማፋተግ በፈጠሯት ጣ በምትል ድምፅ አበሩት። አሁንም ሌላ መገረም ተከተለ። መልካም ሲሉ ቀጠሉ። መልካም ማራኪ ጥበበኛና ኃያል ልዑል ስላለን በእውነቱ ልንኮራ ይገባል አሉና መደነቅን መሠረት ያደረገ የአፍታ ዝምታ ውስጥ ገቡ። በሰፊው ስክሪን ውስጥ የሚታየው በደማቅ ቀይ ብርሃን የተንቆጠቆጠ የት ቦታ እንደሆነ የማይታወቅ እንግዳ ከተማ ነው። እጅግ ሰፊና ማራኪ የሆነ ከተማ ነው። ባልተለመዱና በማናውቃቸው የድንጋይ አይነቶች የተገነቡ ረጃጅም ሕንፃዎች ከተማውን የተለየ ውበት የሰጡት ሲሆን በመሬት ላይ የሚራመዱ በርካታ ሕዝቦችም ይታያሉ። የሚታዩት ሰዎችም በፈገግታ የደመቁና በኑሯቸው ደስተኛ የሆኑ የሚመስሉ ናቸው። የቆዳቸውን ቀለም አይቶ ዜግነታቸውን መገመት ቢከብድም ያው እንደ ማንኛውም የመካከለኛው ምስራቅና የግብፃውያንን የመሰለ የፊት ገጽታ ያላቸው ሕዝቦች በርከት ያሉ ይመስላል። ቢሆንም ጥቋቁሮቹም የአውሮፓውያን የፊት ቀለም ያላቸውም አብረው ተቀላቅለው ነው የሚታዩት። የሁሉም ፊት ግን ገርጥቶ ነው የሚታየው። ሕፃናት፣ ወጣቶች፣ ጎልማሶች፣ አዛውንቶች፣ እንደ ማንኛውም አገር ሕዝቦች ሴቶችም ወንዶችም የተለመደውን የዕለት ተዕለት ተግባር ሲፈጽሙና ወዲያ ወዲህ ሲሉ ነው የሚታየው። በጣም ጥቂቶች ረጃጅም ቁመታቸው ከርቀት ይታያል። የቤቶቹ አሰራር ያልተለመደ ቅርጽ ያለው ሲሆን ሁሉንም ቤቶች የሚያመሳስላቸው አንድ ነገር ግን አለ። እሱም የሁሉም ቤቶች ጣራ ላይ ከፍ ያለ የሶስት ማዕዘን ቅርጽ ያለው መሆኑ ነው። ጣራው የተሰራው በቀይ ሸክላ ይመስላል። የየሕንፃዎቹ የግድግዳ ቀለም የደበዘዘና ወደ ቀይ ቀለም የሚወስደው አይነት ነው። በየጥጋጥጉ ያሉት መንገዶችና ሰፋፊ አውራ ጎዳናዎች ደግሞ በደማቅ ቀይ ጡብ የተሰሩ ነው የሚመስሉት። ምቹ መንገዶች እንደሆኑም በደንብ ያስታውቃሉ። ውድ ቀይ ምንጣፍ እንጂ አውራ ጎዳናም አይመስልም። ወዲያ ወዲህ ሲሉ የሚታዩት ሕዝቦችም በቀድሞ አይነት አለባበስ የዘነጡና አንድ የጥንት ንጉሳዊ ቤተሰቦች የመሰሉ ናቸው። በምድር ላይ የሚሄድ ተሽከርካሪ በቪዲዮ አይታይም። ነገር ግን በሶስት ማዕዘን ቅርጽ የተሰሩና በግምት 3 ሜትር በ3 ሜትር የሆኑ አብረቅራቂና ጥቋቁር ቀለሞች ያሏቸው ፈጣን ነገሮች በየሕንፃውና በየአፓርታማው ላይ በፍጥነት ውር ውር ሲሉ ይስተዋላል። ምናልባት ዘመናዊ መጓጓዣዎች ይሆናሉ። በምስሉት ላይ እንደሚታየው ከሆነ ሰማዩን አንጋጦ ለማየት የሚያስችል ዕድል የለም። ምክንያቱም ቀይ ሆኖ ደማቅ ብርሃን ያለው መብራት ሁሉንም ነገር በከፍተኛ ብርሃን አጥለቅልቆታልና ነው። ባጭር አገላለጽ አንዲት የሰለጠነች አገር ወይም ከተማ በጨለማ ቀይ ዲም ላይት በርቶባት ስትታይ አይነት ነገር ነው። ቀጠሉ ጳጳሱ፣ አያችሁ
ይችን ከተማ ማን ሊገልጻት፣ ማን ሊያስባት፣ ማን በአእምሮው ሊስላት፣ ማን ሊገነባት ይችላል? በምንስ ትመሰላለች? ጠየቁ። ምላሽ አላገኙ። እሳቸውም አልጠበቁም። ጸጥታ። ይቺ ከተማ የዚች ፕላኔት አንድ አካል ነች ብሎ መጥራት ባይቻልም እውነቱ ግን እሱ ነው። በፕላኔታችን በምድር ውስጥ የተገነባች ትልቅ ከተማ ሲሉ ከተሰብሳቢዎቹ በኩል ቀደም ብሎ የተጀመረው የመገረም ሹክሹክታ እንደ ከዚህ ቀደሙ ሞቅ እያለ ሄደና ወደ ከባድ ጉርምርምታ ተለወጠ። አዎ፣ መደነቅን ጠብቄያለሁ። በወደፊቷ ከተማችን ባትደርስም እንኳ እጅግ አስደናቂ ከተማ መሆኗን ታምናላችሁ? ይቺ ከተማ የወደፊቷ ከተማ ወላጅ እናት ናት። አዲሲቷን ከተማ አርግዛ እንደኖረችና የመውለጃ ጊዜዋ እንደደረሰ አድርጋችሁ አስቧት። ይቺ አስደናቂ ከተማ በረዥም ዘመን የግንባታ ጥበብ የተዋበች ከተማ ብትሆንም የከተማዋ መሠረት የተጣለው ግን በመጀመሪያው ፈርዖን የግዛት ዘመንና ወቅት ነበር። ተከታታይ ፈርዖናትም ሞቱ የሚባለው ወደዚች ከተማ ተሸጋግረው መኖር በጀመሩ ጊዜ ነበር። በአሁኑ ሰዓት ደግሞ የእኛና የልዑላችን ሁለተኛ የማዘዣ ጣቢያ ሆና ልታገለግል ዝግጅቷን አጠናቃለች። ምድር ላይ በእኛ ዘንድ ያሉ ጥበበኞችና ማናቸውም የቴክኖሎጂ ውጤቶች ሁሉ በዚች ከተማ አገልግሎት መስጠት የጀመሩት ገና ድሮ ከፈርዖናቱ ዘመን ጀምሮ ነው። በዚች ከተማ የሌለ ነገር የለም። የለም ብለን የምንለው ነገር ሁሉ በተሻለና ፍጹም ዘመናዊ በሆነ መንገድ ያለን ነገር ነው። በዚች ከተማ ውስጥ ሁሉም አለ። የዓለም ሀብት ሁሉ ተደምሮ የዚችን ከተማ 1% እንኳን አያክልም። የዓለም ጥበበኞችም እንደዚያው። የዘመናዊ ኒውክሌር ጦር መሳሪያ ግንባታ ለመጀመሪያ ጊዜ የተጀመረው በዚች ከተማ ነው። የኒውክሌር ግንባታው የተጀመረው ደግሞ ከ5000 ዓመት በፊት ነው። ከሰው ልጅ በላይ የሆነና እጅግ የተራቀቀ ጥበብ የተሞሉ ሆነው የተፈጠሩት የልዑላችን መንፈሳዊ ወታደሮች ወይም ኔፍሊሞች የሰው ልጅ በማያስበውና በማይገምተው መንገድ የዘመናዊ ኒውክሌር ግንባታቸውን የጀመሩት ገና በማለዳ ነው። ለዚያ ነው አገራት በየግላችሁ የምታመርቱትን ኋላ ቀርና አቅመቢስ የሆነ በሰው እጅ የተሰራውን ኒውክሌር እርሱት ያልኳችሁ። እነዚህ ሰው ያልሆኑት ኔፍሊሞች ወይም የልዑላችን መንፈሳዊ ወታደሮች ወይም በቀድሞ ዘመን ጣዖታት ሆነው ሲመለኩ የኖሩት ሁሉን ሥራ ሰርተው በአሁኑ ጊዜ ለድል ዕለት ተዘጋጅተው ይገኛሉ። የዚች ከተማ ነዋሪዎች ሁሉ ምድራዊውን ሞት ይሞታሉ። ሆኖም ነፍሳቸው በሕይወት እያሉ ለልዑላችን የተሰጠች ናትና በሞቱ ማግስት አብረቅራቂውን ሥጋ ለብሰው ይጠብቃሉ። ልዑላችንም እስከ መጨረሻው ዘመን በታማኝነት ያገለግላሉ። እናም ከድል በኋላ ሁሉ የእነርሱ ይሆናል። በዚች ከተማ ፈርዖናዊ አገዛዙ እንደቀጠለ ነው። እጅግ ዘመናዊና ፍትሐዊነት የተሞላበት አገዛዝም ነው ያለው። ሕዝቦችም ሐሴት ያደርጋሉ። የሄዱት ግን ቀድመው ነው። እናም እንደ ማንኛውም ነገድ እየተጋቡ እየተዋለዱ ከነ ሙሉ ክብራቸው ዛሬ ድረስ ይገኛሉ። ስልጡንና ጥበበኞች ናቸው። የልዑላችንን ዓላማም ጠንቅቀው የተረዱና ለመጨረሻው ድል የተዘጋጁ ናቸው። ከኔፍሊሞች የተዳቀሉና ከጥፋት ውሃው በልዑላችን ድጋፍ በእሳተ ገሞራ ተከድለው የተረፉት፣ እርግጥ ነው የጥፋት ውሃ ለሰውና ለእንስሳ እንጂ ለእነርሱ አልመጣምና የልዑላችን ወገን የሆኑ ኔፍሊሞችና ከሰው የተደቀሉት እንዳሉ ሆነው ሌሎች ደግሞ ከሁሉም ከዚያ ዘመን ነገድ የተውጣጡ ሰው የሆኑ ሕዝቦች ናቸው በከተማዋ የሚኖሩት። የኒፍሌም ድቅሎችም ሙሉ በሙሉ ሰው ስላልሆኑ 100% አእምሯቸውን መጠቀም የቻሉ ከፊል ሰዎች ናቸው። በዚች ከተማ ውስጥ ያሉት ሰዎችን ቢሆኑ 20% አእምሯቸውን መጠቀም የጀመሩት ከጥንት ጀምሮ ነው። እናም የዓለም ስልጣኔ ሁሉ በዚች ምድር ውስጥ ተወስኖ ቆይቷል። ለ5000 ዓመት ተደብቆ ኖሮ ዛሬ ዘመኑ ሲደርስ ተገልጧል። ይህን ይዘን እንጂ እናንተ መንግስታትና አገራት በሰሩት ኒውክሌር ተማምነን አይደለም ውጊያ የምናደርገው። በሰው በተሰራ ኒውክሌር እንዴት እንተማመናለን? በዚች በምታዩት ከተማ ከሚኖሩት ከእነዚህ ህዝቦች ውስጥ አንዳንድ ጊዜ ብቻ በጣም አስፈላጊ ሆኖ ሲገኝ
እያስወጣንና ፕሮፋይላቸውን ራሳችን እያዘጋጀን በውጭ ዓለም ተወልደው ያደጉ በማስመሰል የሃይማኖት ተቋማት መሪዎችና የአገር መሪዎች አድርገን ወደሚታየው ዓለም እያሰማራን ቆይተናል። ወደፊትም ከዚህ የወጡ ሰዎች በየአገሮቻችሁ በሚኒስቴርነትም ይሁን ሌላ የሥልጣን እርከን ይዘው መቆየት ስለሚኖርባቸው ከመመሪያው ጋር ሊተላለፉላችሁ ቢችሉ እንዳይገርማችሁ፣ ይልቁንም ተቀብላችሁ የማስተናገድ ግዴታ አለባችሁ። ይህን ነገር በደንብ እንድትረዱት የወንድማችሁን የአሜሪካውን መሪ ታሪክ ልንገራችሁ። G8ዎች እንኳን ያውቃሉ። ከእኔ በፊት የነበሩ የሃይማኖት መሪዎችን ጨምሮ ወንድማችሁ የአሜሪካው መሪ ከዚሁ ፒራሚድ የወጣ ነው። በምትኖረው የግዛት ዘመኑ መስራት የነበረበት ከፍተኛ ሥራ ነበረና የአሜሪካ መሪ ሆኖ ሥልጣን እንዲይዝ ተደርጓል። ይህን ለማድረግ ደግሞ የግድ በሂደቱ ማለፍ ስላለበት በወጣትነቱ ወደ ውጭ ወጥቶ የኮሌጅ ትምህርቱን እንዲማር ወይም የተማረ እንዲመስል አድርገናል። ከወጣትነቱ በፊት ስለነበረው ዘመንም ቢሆን ከዚህ በፊት በየመጽሐፍቱ እንዳደረግነው አይነት ሰውኛ ዘዴ ተጠቅመን ማድረግ ያለብንን አድርገናል። እንዲያው ለምናልባቱ በሚል ነው ያን ያደረግነውና የምናደርገው። የሚገርመው የአሜሪካ መሪ የሆነውን የወንድማችሁን የፕሮፋይል ጉዳይ በሚመለከት ያን የማድረግ ሥራ በወጣትነቴ ለእኔ ነበርና የተሰጠኝ በአውሮፕላን አደጋ ከነሙሉ ታሪኩ የጠፋ ጠቆር ያለ ሰው ስፈልግ በቀላሉ በአንድ አውሮፕላን አደጋ የሞተ አፍሪካዊ ጥቁር ሕፃን ልጅ አገኘውና የእሱን ፕሮፋይል መነሻ አድርጌ ታሪኩን ፈጠርኩት። ሌሎች ረዳቶቼም በሥራው አግዘውኛል። ስሙም በሱ ሆነ እንጂ ወንድማችሁ ኬንያ ውስጥ አያትም እሚታም የለውም፣ ኢንዶኔዥያም እናት የለውም። ፈገግ ብለው አዩት። እሱም በኩራት ተኮፍሶ ሳቅ እያለ አያቸው። አቡኑም ፈገግ እንዳሉ ቀጠሉ። ያም ብቻ ሳይሆን ትዳርና ልጅም የለውም፣ ሴትም አይወድም እንጂ ሃሃሃ አይደለም እንዴ? ጠየቁት። ልክ ነው፣ እንደዚያ ነው መለሰላቸው። ብቻ ትዳር ሳይዙ አገር መምራት አይቻልምና ያገባ መሰለ። በሂደቱ እያለፈ ሴናተር እያለ መሪ ሆነ። መሪ ከመሆኑ በፊትም ማናት ስሟ ያች አንጋፋ የሆሊውድ አክትረስ ተራ አባላችን ብቻ በእሱ አማካኝነት ሁለት ነፍስ ያላወቁ ሕፃናት ልጆች በየተራ በሁለት ዙር ከኢትዮጵያ በማደጉ አመጣችና አሰጠችው። እነሱን እንደወለዳቸው ልጆቹ አድርጎ እያሳደገ ይገኛል። ይህን ያሉ የተባሉት ዘሮቹም ታሪኩን እንኳ በደንብ ሳያውቁ ክብር መሰላቸው መሰለኝ ልክ ነው ብለው ተቀበሉት። ጭራሽ አንድ ቀን ምን ሰማሁ፣ ኬንያ አያቱ ነኝ እኔ ነኝ አለቻሉ አሉባ። በጣም ሳቁ። ምናልባት ያ በአውሮፕላን አደጋ የሞተው ሕፃን አያት ትሆን? እንዴት ሆኖ? ለነገሩ አሳማኝ አድርገን ለመስራት ነው የሞከርነው፣ ከሞላ ጎደልም ተሳክቷል። አሁን በቅርቡ ግን አንድ ነገር ዘንግቼ ኖሮ ትዝ አለኝ። ለካስ የልደት ካርዱ በእጁ መገኘት ነበረበት። እኔ ረስቻለሁ። አንዳንድ ሰዎች ከቅርብ ጊዜ ወዲህ መጠየቅ ጀመሩ። አሁን በ2013 ዓመተ ምህረት ግን ለሱም አስታወስኩትና ከኢንዶኔዥያው በርዝ ሰርተፍኬቱን የጠፋበት አስመስሎ እንዳወጣ አስደርጎ አሰራና ጎግል ላይ ለጠፋት። የተለጠፈችው አሁን ነበር። ወረቀቱን አሁን ቢያወጣውም ጠፋቤ ብሎ ያወጣው በ2011 እንደነበር አድርጎ የሚገልጽ ነገር አካቶ ለጥፋት ሳይደስ አለኝ። እሷም ብትሆን ፎርጅድ መሆኗ የታወቀ ነው። ብቻ ከምንም አንድ ይሻላል። የልደት ወረቀት ጥያቄ ቢነሳ ብታሳምንም ባታሳምንም አወጣት። የእርግዝና ፎቶዋን ግን እንጃ። ጠየቁት። ጥቁሩ የአሜሪካ ፕሬዚዳንትም አንገቱንና ትከሻውን ሰበር አድርጎ ግዴለሽነትን በሚጠቁም አኳኋን ፈገግ አለና ንግግር አልባ ምላሽ ሰጠ። ግድ የለም ብቻ አንዳንድ ጥቃቅን ነገሮች ተረሱ እንጂ ጥሩ ሆኖ ተቀናብሮ ነው አባላቶቻችን ከዚህ እንዲወጡ የሚደረገው። ወንድማችሁም የታለፉና ጥያቄ የሚያስነሱበትን ነገሮች መቼም እንደምታውቁት አፈቀላጤ ነው በየመድረኩ እየተነተነ ጥሩ ተወነ። ጭራሽ አንድ ጊዜ ምን ሲል ሰማሁት፣ በወጣትነት የት ነበርክ የሚል ጥያቄ ቀረበበት መሰል ፓኪስታን አላቸው። እንዴት እንደመጣለት እንጃ። እና መረሳት የማይገባቸውን ነገሮች ረስተን ነበር እላቸዋለሁ።
አንዱ ምንድን ነው ሚስት አስመስሎ ያቀረበውን ሰው በእርግዝና ወቅት የሚያሳይ ፎቶ አላዘጋጀንም ነበር። ሌሎች ከባባድ ስራዎችን ስለጨረስን ጥቃቅኑን ዘለነው ኖሯል። ለነገሩ እንዲገፍቶ ይጠየቃል ብለንም አላሰብንም። አሁንም ቢሆን ችግር የለው፣ ግን የሰው ስራ እንደመሆኑ መጠን በጥቂቱም ቢሆን ችግር መፍጠሩ አይቀርም። ብቻ የጋብቻው ጉዳይ አልቆ የትምህርቱ የወጣትነት ፎቶአቸው የምናምኑ ተጠናቆ ያቺ ወረቀትና የእርግዝና ፎቶ ተረሳች። ማይክል የተባለው የቀድሞ ታዋቂ ቅርጫት ኳስ ተጫዋች ስሙን ለውጦ ማይክል በሚለው ስሙ ላይ አንዲት ኮንሶናንትና አንዲት ቫውል ስፔሊንግ ጨምሮ ሴት ሊያስመስል የሚችለውን መካከለኛ ቀዶ ጥገና አድርጎ ከነ ብልቱ ተጋቡና የማደጎ ልጆችንም ከኢትዮጵያ አምጥተው ማሳደግ ጀመሩ። በጊዜ ሂደትም ልጆቹ መልካቸው እነሱን አልመስል እያለ ሲሄድ፣ በተለይ የትልቋ አሁን በቅርቡ ምክር ቢጤ የሰጠውና በእኛ ቤተ ክርስቲያን በሚስጥር ሰርጀሪው ተሰርቶላት ማይክልን እንድትመስል ለማድረግ ሞከረ። እንደገና እሱ ደግሞ በተራው ምን ይረሳል? ከኢትዮጵያ በየተራ በማደጎ የመጡለትን የልጆቹን የትውልድ ሰርተፍኬት ይረሳላቸዋል። ይሄም ሌላ ችግር ሆነ። ልብ በሉ፣ የእርሱ የትውልድ ሰርተፍኬት የለም፣ የሚስቱ የማይክል የልደት ሰርተፍኬት የለም። እርግጥ ማይክል ቤተሰብ አለው፣ ወንድምም አለው፣ እህት ግን የለው። ከአንድ ቤት የተገኙ ሁለት ቅርጫት ኳስ ተጫዋች ወንድማማች ውስጥ ትንሹን ያገባው ታላቅየው አሰልጣኝ ሆነ፣ ታናሽየው ፈርስት ሌዲ ሆነ ማለት ነው። ስለዚህ የሴት ሰርተፊኬት ሊኖረው አይችልም፣ የሁለት ልጆቹ ሰርተፊኬትም የለም። ሰው በሚስቱ ስም ሲፈልገው የዚያ የቅርጫት ኳስ ተጫዋች የድሮ ፎቶና የዘንድሮው ሴት ሆኖ የተነሳው ፎቶ ብቻ ነው የሚታየው። የእርግዝና ፎቶ የለም፣ የልጆቹ የሕፃንነት ፎቶ የለም። የልጆቹን ፎቶ እንኳን ጥቂቶቹን እያስመሰለ ከረፈደ በኋላም ቢሆን ለጠፈ። በተረፈ የጥምቀት የቤተ ክርስቲያን የምናምን የሚባል ነገር የለም፣ አንድ ነገር የለም። አንዲት የቤተሰብ ታሪክ የለችም። በሚስቱ ስም ከናባቱ ከናያቱ ተገብቶ ሲፈለግ የነ ማይክል ቤተሰቦች ገጭ ይላሉ። ደግነቱ ሰው ቀዳማይ እመቤት ብሎ ሲገባ የአሁኑ ማይክል ፎቶ መምጣቱ ነው። ነገር ግን ማይክልና ማይክል ብለው በተመሳሳይ ሙሉ ስም ሚሼል ሮቢንሰንና ሚሼል ማይክል ሮቢንሰን ማለታቸው ነው ተብሎ ቢገባና ቢፈለግ አስቸጋሪ ነው። እውነታው ቁልጭ ብሎ ነው የሚወጣው። ምክንያቱም ይሄኛውን ስሙን ሴት ለማድረግ ሁለት ስፔሊንግ የጨመረበትንና ያኛውን ማይክልን ሁለት ስፔሊንግ ያልጨመረበትን በጋራ ነዋ የሚያገኘው። ብቻ ለክፉ ስለማይሰጥ ሁላችንም ቀለል አደረግ ነው እንጂ ትልቅ ስህተት ነበር የተሰራው። እሱንም እንግዲህ ያው እንዳሻ ተወጣው። ባጭሩ ወንድማችሁ በዚች ፒራሚድ ተወልዶ ያደገ ሰው ነው። ለስራ ወጣ፣ ስራውንም በአግባቡ እየሰራ ይገኛል። ሌሎችም እንደዚያው እንጂ አሜሪካ አልተወለደም። ምድር ውስጥ ተወልዶ ምድር ውስጥ አድጎ ነው የወጣው። ሚስቱም ወንድ ነው፣ ልጆችም የላቸውም። ለማንኛውም ወደ ጀመርኩት ልመለስ አሉና ድምፃቸውን እንደ አዲስ ለውጠውና ደመቅ አድርገው ቀጠሉ። በዚች የምድር ውስጥ ከተማ ለሚኖሩትና ላሉት ሕዝቦች በልዑላችንና ተከታትለው በነገሱት ፈርዖናት ጥበብ ለአስር ሺህ ዓመት የሚበቃ ስንቃቸው ተከዝኖ ይገኛል። የፀሐይ ብርሃንን የፀሐይ አምላክ በጥበቡ ይሰጣቸዋል። የምታዩት ዘመናዊ መብራትም እንደ ፀሐይ ብርሃን ሆኖ የሚያገለግል ጭምር ነው። ምናልባት እንዴት ያለ ዝናብ ልትሉ ትችላላችሁ። በቂ የሆነ የውሃ ሀብት አለ። እንደ ምግባቸው የተከዘነ በብዙ ቢሊዮን ኪዩቢክ ሜትር በሚለካ ውሃና በሌሎች ዘመናዊ ቁሳቁሶች አጋዥነት ባስፈለገ ሰዓት ማዝነብና የምታዩቸውን ዛፎችና ፍራፍሬዎች አብቅሎ መጠቀም መቻል ቀላል ሆኖ ተገኝቷል። ይህም ብቻ ሳይሆን በልዑላችንና በመጀመሪያው ፈርዖን የተቀየሰው ስልት ተግባራዊ ሆኖ ከአምስት ሺህ ዓመት በላይ ለሆነ ጊዜ ግልጋሎት ሲሰጥ ቆይቷል። አሁንም እየሰጠ ነው። ይህም የአባይ ወንዝ አንድ አራተኛ ውሃ የአባይ ወንዝ ተጠቃሚዎች ፈጽሞ በማያውቁት መንገድ ከሱዳን ጀምሮ ተጠልፎ እየተመጠነ ወደ ምድር ውስጥ እንዲፈስና በተቀየሰለት የውስጥ ለውስጥ መንገድ ያለ መሰናክል ተጉዞ ይህችን ከተማ እንዲያበለጽጋት ተደርጓል። ይህ ስለሆነ
ከፍተኛና ተጠቅመን የማንጨርሰው ኃይል ማመንጨት ተቻለ። ይቺ ድንቅ ከተማ የመጨረሻው መጀመሪያ ትሆን ዘንድ በደንብ ታስቦበት ተገነባች። ያለ አንዳች ችግር የሚኖሩ ሕዝቦችም ተቀመጡባት። ይህ ለረዥም ሺህ ዓመታት በሚስጥራዊ መንገድ ተጠብቆ የቆየ የልዑላችን ሀብትና ጥበብ ብሎም ኃይል ዛሬ ለእናንተ ለወራሾች ተበስሯልና በድጋሚ ደስ ይበላችሁ ሲሉ አዳራሹ በጭብጨባ ቀለጠ። አዎን፣ ድል ለልዑላችን! አሜን፣ አሜን! የጋራ ድምፅ። በዚህም መሠረት ከአውሮፓ እስር ቤቶችና ከሌሎች የማኅበረሰብ ክፍሎች ተመልምለው አዲሲቷን ከተማ ለሚገነቡ ሠራተኞችና ባለሙያዎች ጊዜያዊ ማረፊያ አትጨነቁ ለማለት እወዳለሁ። በቀጥታ ወደዚች ከተማ ያመራሉ። አስፈላጊ የሆነ ገለጻ ይደረግላቸዋል። ከዚያ ወደ የምድባቸው ያመራሉ። ይችን ከተማ እኔና እናንተ እንዲሁም ሌሎች ታማኝ አባላቶቻችን ብቻ ናቸው የሚያውቋት። የዓለም ሕዝብና አያውቅም። የግብፅ ሕዝብና መንግሥትም አያውቅም። ማንም ሰውም ወደዚች ከተማ አልገባም። እሱ ወንድማችሁ እዚያው ያደገ ነውና ያውቃል፣ የአሜሪካውን መሪ እየጠቆሙ። እኔም ለተለያዩ ሥራዎች ተመላልሸባታለሁ። ልዑላችንን ቅድም የነገርኳችሁን ታሪክ ስጠይቅም የተወሰድኩት ወደዚች አስደናቂ ከተማ ነው። ፒራሚዳችን እያልን የምንጠራት እና በፈርዖናቱ ዘመናት የነበሩ ሕዝቦች ገቡባት፣ ከዚያ ተዘጋች። አሁን ግን ዘመኑ ሲቃረብ እንደኛ የሆኑና ደረጃቸው የፈቀዱላቸው ሊያዩዋት ይችሉ ዘንድ የልዑላችን መልካም ፈቃድ ሆኗል። የግዛቷን ስፋት መግለጽ አስፈላጊ ባይሆንም ከግብፅ ምድር ውስጥ ተነስታ በረሃማውን የውስጥ ለውስጥ ግዛት አካላ ሰፋ ብላ የተገነባች ከተማ ናት። በውስጧም አንድ ቋንቋ የሚናገሩ በሚሊዮን የሚቆጠሩ ሕዝቦች አሏት። ግዛቷም በሰሜን ምስራቅ በኩል ወደ ኢትዮጵያ እንድትጠጋ ተደርጋ የተገነባች ስለሆነች አዲሲቷን ከተማ ለመገንባት የሚደረገውን ጥረት ያለ ችግር ማሳካት ታስችለናለች። ስለዚህ ለገንቢዎቹ የሚሆኑ ቦታዎች ተዘጋጅተዋል። በመጀመሪያ ወስደን ስለ ሥራው መጠነኛ ገለጻ የምናደርግላቸውም በዚቹ ከተማ ነው። ስለ መጓጓዣው አታስቡ። ተመልማዮች ምድር ላይ የሌለና እንግዳ የሆነ ነገር እንዳያዩ በቂ ዝግጅት ተደርጓል። ለምሳሌ በውጭው ዓለም የሚያገለግሉ ተሽከርካሪዎች በዚች ከተማ የሉ። ዘመናዊና ሰው የማያውቃቸው ተሽከርካሪዎች ናቸው የሚጠቀሙት። ስለዚህ ቀድመን የምናስገባው ተሽከርካሪና ሌሎች ተመሳሳይ ነገሮችን ይሆናል ማለት ነው። ስለ ሥራው ብቻ ሳይሆን ስለ ሠራተኞችም መጠንቀቅ ያሻል። ስትመለምሉም ለሥራ መሆኑን በመግለጽ ብቻ አትወሰኑም። ለምሳሌ የጀርመን ዜግነት ያላቸው እስረኞች ከሆኑ ከአገራቸው ውጪ ሌላ አገር ሄደው ለመስራትና ለስራ መመልመላቸውን ብቻ ሳይሆን የሚሄዱበትንም አገር መንገር ይኖርባቸዋል። የጀርመኑን ደቡብ አፍሪካ ልትሉት ትችላላችሁ። የሚገነባው አዲስ ሕንፃ ወይም አዲስ ክልል ስለሆነ ይህ ቦታ የት ነው ብሎ ሊጠይቅም ሊጠረጥርም አይችልም። የተነገረውን አምኖ ይቀበላል እንጂ። ስልክ ደውለው ቤተሰቦቻቸውን ሲያናግሩም የደቡብ አፍሪካ የመነሻ ኮድ እንዲጠቀሙ ስለምናደርግ አይቸግርም። ለሌላውም በተመሳሳይ ሌላ አገር ይነገረዋል፣ ሌላ የመነሻ ኮድ እንዲጠቀም ይደረጋል። ከዚች ከተማ ሰዎች ጋር የሚገናኙበት ምንም ዕድል አይኖርም ተደርጓል። የራሳቸው ጊዜያዊ ካምፕ አለ፣ እዚያው ያርፋሉ። ሁሉ ነገር ይቀርብላቸዋል። ይህን ሁሉ የምናደርገው በማናቸውም ቤተሰቦች ዘንድ ጉርምርምታ እንዳይኖርና ደስ ተሰኝተው እንዲቆዩ እንጂ ስጋት ሆነው አይደለም። ምክንያቱም የገባ አይወጣምና በኃይልም ማሰራት ይቻል ነበርና። ከሁሉም በላይ ግን ልዑላችን ፍትሐዊ ስለሆነ ጉልበታቸውን በነፃ የምንበዘብዝበት ምክንያት የለም። ይህ የእናንተ ሥራ ነውና በደንብ ተዘጋጁበት። በቡድን በቡድን አደራጇቸው። አሰሪዎችን እኛን መድባለን። የጀርመኑ ከፈረንሳዩ፣ የጣሊያኑ ከቤልጅየሙ ሠራተኛ ጋር ቢገናኝ ያም ይሄም የመጣው ለሥራ ነውና እንግዳ የሆነ ነገር አይኖርም። ዋናው ነገር ስለሚገነባው ግንባታ የሽፋን ስም መስጠቱ ላይ ነው። የማዕድን ቁፋሮም በሉት የውስጥ ለውስጥ መንገድ፣ ዋናው ነገር ጎሉ ሚስጥር መሆኑ ላይ ብቻ ነው። ደግሞም እነዚህ ገንቢዎች ፍጹም ዕድለኞች መሆናቸውን አትርሱ። ይህንንም እነሱ ራሳቸው በቀላሉ ይረዱታልና ደስተኞች እንደሚሆኑ ግልጽ ነው። በዚህ አይነት አዲሲቷን ከተማ እንገነባለን። ገንቢዎቹም ከተማዋ እየተስፋፋች ስትሄድ እንዳልኩት የተደላደለ ኑሮ መኖር ይጀምራሉ። የየራሳቸው ቤትም ይኖራቸዋል። እድሉም የልዑላችንና የእኛ የሹማምንቱ ይሆናል፣ በማለት ገለጻዬን
አጠናቀቃለሁ። ክብር ለጨለማው ይሁን፣ አሜን ሲሉ ተሰብሳቢዎቹም በጋራ ድምፅ አሜን ሲሉ አስተጋቡ። ከዚህ በኋላ የግድግዳው ስክሪን ጠፋ። በድንገትም ቦግ ብሎ የነበረው አዳራሽ በጽልመት ተዋጠ። በእሳተ ገሞራ ባህር ውስጥ ዳፍቆ የመጣ የሚመስለው ጥቁር ፈረስም ከወደ ጣራው በኩል ያለ አስበርጋጊ ድምፅ መጥቶ መድረኩ ላይ ሲያርፍና ራሱን ሲያርገፈግፍ አዳራሹን በመጠነኛ ብርሃን አፈካውና ሁሉም ማየት ቻሉ። አቡኑም ያለ ትግል ዘለው ቁብ ሲሉበት ታየና በመጣበት ፍጥነት ወደ ላይ በመዝለል ጣራውን አልፎ ሄደ። ከወሽታ ድምፅ አልነበረችም። ወዲያውም የመጀመሪያው ብርሃን ተመለሰና አዳራሹ መልሶ ቦግ አለ። ከዚያም የአሜሪካው መሪ ጊዜ ሳያጠፋ ከተቀመጠበት ተነስቶ በሩጫ ቀረሽ እርምጃ ተጉዞ መድረኩን ያዘና ድል ለልዑላችን በማለት በፈገግታ ደምቆ ያመሰግን ጀመር። ሁሉም ተነስተው አጨበጨቡ። ልዑላቸውን በጩኸት በሳቅ በመንፈራፈርና በመንፈራገጥ አከበሩ። የሩሲያው መሪ ግን በሚገርም ሁኔታ ከተቀመጠበት አልተነሳም ነበር። የአሜሪካው መሪ ቀጠለ። በእውነቱ አስደናቂ ነገሮች ባለቤት መሆናችን ሊያኮራን ይገባል እያለ ጥቂት ከደሰኮረ በኋላ በድል አድራጊነት መንፈስ ተውጦ እዚያው መድረኩ ላይ እንዳለ የሁለት እጆቹን መዳፎች ጨብጦ ጎል እንዳገባ ኳስ ተጫዋች በደስታ ወደ ላይ ዘሎ ተመለሰና ዘ ጎል ኦፍ ዘ ኒው ወርልድ ኦርደር ዛት ኢዝ ኢት በማለት ተኮፈሰ። ይህን ብሎም የአፕል ማርክ ያላትን ላፕቶፑን እጥፍ አደረጋት። ከዚህ በኋላ ምን እንደተከሰተና ምን እንደቀጠለ እነርሱ ብቻ ነው ለጊዜው የሚያውቁት። ክፍል 9 ይቀጥላል።